እስቲ አንተኛው ተነስ። እሺ እሺ የወንድ ተቃራኒ ምንድነው? የወንድ ተቃራኒ ሴት ቀዝቃዛ ሙቅ ሰማይ መሬት በጣም ጎብስ በጣም ደደብ ጫረስኩ ጀመርኩ ውጣሊ ግባልኝ ግባልኝ ጉድጓድ ግባ ውጣ ወንድ ልጅ ማለት ነው ተዋውቀሽ ትንሽ እንደቆያችሁ ትንሽ እናሳለፋችሁ የኔ ማር ብር ፈልጌ ነበር ካለሽ ብር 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 አምባሩን እንደሆነ ያትወደና ልጅ ቃቃስ እንደጫወት ተወስዶታል ነገር ያለው ኦሬዲ የምን ብር ነው የምትፈልገው አንገት ይለ ብር ይለ እጅ ይለ ብር ይለ እግር ይለ ብር ይለ ብር አልገባኝም አይ ትንሽ ገንዘብ ፈልጌ ነበር ካለሽ ወዲያውኑ ራይት አዌይ ብሎክ አድርጊው ናኒ ጋር እኔ አሁን ቀላል ሰው እንዳልመስልሽ ሁለት ፍሪጅ አለኝ የ97 ኮንዶሚኒየም ተመዝጋቢ ጸጉሩንም የሚያጨባር ጺሙንም የሚያሳድግ ዱርዬው እንዲሸክም ነው የሚሉሽ ምን ይሰራልሻል ከዚህ ጋር መጓት ኑሮሽን በቃ ሰርከስ ነው ሰርከስ ጅማ ነው የሚያደርገው ወይ ሰርከስ መቀሌ ሰርከስ ሰርከስ አዲስ አበባ ነው ጻፍ ጻፋል አይደል አን መጻፍ ተርጉማል ተርጉም ያለው አብዛኞቹ የ ኦሾ እና ራምፓ መጻፍ እንዳለ እኔ ነኝ ተርጉምኳቸው እዚህ ኢትዮጵያ ውስጥ ያሉት ማለት ነው በአማካ እንግሊዝኛ ወደ አማርኛ ማለት ነው ግን ያንተ ስም የለም አው ያንተ ስለማይሆን የሆነ ስም ያስፈርምና እንጥንጥ አትመስጥም ማለት ነው ቀደም ትምህርትሽ እንዳነጋገርበት ወገኛ የጨውኩ ምናም በቃ አን አበቃም ባቡጂ ከ40 ሺህ በላይ መጽሐፍ አንብበሃል? ከ40 ሺህ ሳይሆን ከ14 ሺህ በላይ መጽሐፎች። ረብስማ ከ14 ሺህ በላይ መጽሐፍ አንብበሃል? አዎ ቤቴ ከ4 ሺህ በላይ መጽሐፍ አለ። ላይብረሪም ይሆን ማለት ነው።
14000 መጽሐፍ እንዴት ተነበበ በሚለው ላይ ካልኩሌሽን ማግኒዝ ይሰራ ወይ ማለት አልኩ 14000 መጽሐፍ አንብቤ ያለው ሲል ካልኩሌት አረኩት በአመት ያለው 365 ቀን ነው 365 ቀኑ ለ14000 አካፈልኩት በአመት ማለት ነው 38.5 መጣልኝ ማለት 38 አመት ከአምስት ወር ማለት ነው እንግዲህ ልጅ በቀን አንድ መጽሐፍ የሚያነብ ኢትዮጵያ ውስጥም ተፈጥሮ አይታወቅም አንድ መጽሐፍ አብዛኛው ኢትዮጵያ ላይ ሲጻፍ ከ300 ፔጅ በላይ ነው አንድ መጽሐፍ የሚጻፈው አንድ መጽሐፍ ስናነብ ማለት ነው ከ300 ፔጅ በላይ የሆነን መጽሐፍ በየቀኑ እንኳን ቢያነበው ይሄ ልጅ በእድሜ እኔ እኩያ ነው 42 43 ወይ 41 ቢሆን 40 ቤቶች ውስጥ ነው ቢያነብ ማንበብ የጀመረው በየቀኑ ሳይፎርሽ ማለት ነው በየቀኑ ከአራት አመቱ ጀምሮ መጽሐፍ አንባቢ ነበር ባቡጂ ከ14000 በላይ መጽሐፍ አንብባል? አዎ ቤቴ ከ4000 በላይ መጽሐፍ አለ። ላይብረሪ ምን ማለት ነው? ቀልሽ አይደገው ከሚስ ያራድዬ ልጅ ኑሪልኝ ያራድዬ ልጅ በየቀኑ ሌላ ስራ ሳይሰራ 300 ምናምን ፔጅ ባንድ የሚያነባ አበሻ አይቼም አላቅ። ቀለም ቀቢ ነበርኩ ግንበኛ ነበርኩ ቀን ስራዎች ሰርቻለሁ ከጋጋሪ ነበርኩ 4 አመት ከጋጋሪ ነበርኩ አህ እድሜውን 35 ነው ያለው ጭራሽ እኔ አንዳንድ ጊዜ በጣም ነው ኢትዮጵያ ውስጥ የሚገርመኝ ከመሬ ነው ማለት 14000 መጽሐፍ አንብቤ ያለው አለ አንድ ባቡጂ ምናምን የሚባል ፊልም ላይ ያለው አንዳንድ ጊዜ እሱ 14000 መጽሐፍ አንብቤ ያለው ላለ የህዝቡ ኔጌቲቪቲ የህዝቡ መጥፎ ስሜት የህዝቡ ሪአክሽን መጥፎ በጣም ነው የሚገርመኝ አንድ ሰው ዴዲኬትድ ከሆነ ኮሚትመንት ካለው አይደለም 14000 መጽሐፍ 40 50000 መጽሐፍ ማንበብ ይችላል ስሩአውት ኢስ ላይፍ የባቡጂ እንዴ ያነበበው የባቡጂን አንባብ ነው ያቀዋለሁ ቁጭ ይላል አንድ መጽሐፍ እንዴ ነው ያነበበው ባቡጂ ሰው ጠግሮ ሲሰራ አለማመስገን ኢትዮጵያ ይሄ በመጥፎ ኔጌቲቭ ያጭ ጋራ ሶፍት ቤት ሰብስክራይብ አርጉኝ ሳጂ ሁሴን ቀንጅባራ ካላማጣ ደግሞ ትየሽምነሽ ሰብስክራይብ አርገው አንተ ለንደን አውሮፓ ምናምን አረብ ምሬት ምናምን ስላላችሁ ሰብስክራይብ ብርቀው እንደኛኛ ጅቡቲ ራሱ ሄደን እንጅባራ ሰብስክራይብ ያስደረግን ሰው ነን ወንድሜ ቀበሌው መንግስት ማናሳከመም ካሉ ግድ የለም ተው አንተ ምጥረት ካለብህ የፈራንክ እኔ ጠበልም ምንም ቢሆን አሳከመሃለሁ እስካሁን ቪዲዮ አልሰራው ጸጉሬ እስከሚያርግ ብዬ ነበር ግን ያው ምንም ማድረግ አልቻለም ያው አላርግም ብሏል ስለዚህ ጋዝም ብዬ ልሰራ ማን ነው ቤት ላይ ምነኝ ቤት ነሽ እንዴ እኔ በራል ከፍት ምይጅልኝ በግድ ምን በግድ ምን በግድ በራል ታስከፍጪኝ ኧረ እባክሽ ሞቻለሁ እስቲ እንደውን ከከፈኩልሽ 7% ድረስ የዓለም የፋሽን ኢንዱስትሪዎችን ባንኳኳ ሊያስከፍትልኝ የሚችል ነገር አለ ታዲያ እኔ ከምን አንኳኳሽ ሂጂና 7% ጋንኳኪ ቆይ ግን ለማን ምን ፈልገሽ ነው የመጣሽው ሙዘይ ምን ሆይ ደሞ በቁርሳት ሙዝ ምን ያርግልሻል አንተ ደና ሰው እንኳን ቁራና ጠይቅም እንዴ ቁርሴንም ሙዝ ነበር መበላው ሙሴንም ሙዝ ነበር መበላው ራቴንም እሱ ነው ዲ ጦጣ ሆነሽልኛለ ለማንኛውም አቮካዶ ያለኝ ሙዝ የለኝም ትፈልጊዋለሽ ይሄው ውሰጂ ከዛ ውልቅ እንዳትመለሽ ተፈልክ 7% ጌጅ አምባገነንና ዲሞክራሲያዊ በምንድን ነው የሚለያዩ ዲሞክራሲ ዲሞክራሲ እንጨት መቆረጥ ከሴቶችና ከወንዶች ብዙ የሚያወራው ማን ነው? ሴት ሴቶቹ ወሬያቸው እንደ ጉርፍ ነው። ከነሱ ምን ሰላም ይውጣ ስማቴ ተራክታ በለም ትበላል ሻየላም እንዴ አይ ችግር የለም ማን ትከራላ ለባክ ነከረው ምን እንደ ለሞቅሻ ደሞ ንከራ ሰጥ ብለ ደሞ ለሞቀዋ ንከረው አመሰግናለሁ
አመሰግናለሁ። ጭማቆ አ ሻይ ማልሰጭ ጭማቆ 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 ማልሰጭ ጭማቆ አረ ፋዘር አይነፋም ማልሰ ጭማቆ ሻይ ጭማቆ አረ ሶይ ሻይ ማል ታልብ ያላሰብ በያስኩት አንካሴ ዝንገ እዚች ለማስተገሻ እንብርቱን አካባቢ ወጋ ሰጣውት ከልቸዋል ተውብ የኔ መሄድኩኝ ባጭ ስለዚህ አንታልገልከው ማለት ነው ታደሰን ነው ታደሰን ማምን ብየንም ገለው ቀኑ ደርሶ እንጂ እንዴት ነጫለኝ ምን የሰው ደም ዋላስ አ በየትኛው ሀገር ሰው ደም ነጭዋን አርቀይኑ አልኩት ነጭ ነው ሲለኝ በተረትና ምሳሌ ላስረዳው ብሞክር አልገባዋል በል እንግዲህ ይግባ ብዬ በያስኩት አንካሴን ብርቱ አካባቢ ወጋው ጋር ቁኝና ደሙን ሙዚቃ አርገ ይወል የሰው ደም ቀይ ነው ለለው ስልስ ተጨዋይልም አረበልቶ የዚህ ሀገር ሰውስ ሞት ነው ያማረው ብዬ ሮቪት